يكاتي تاستين ولتشا صاندا متمرت التا هود طاعت متر باستين تسافروج كاديسا باودا نيروبي لمبرر بيتوبيا جرمان قد برارا كتر ايتي سوس متولت لاي تسافرال هروبلانو زماناي بمبال سيم موكاشي نبرو بوينغ سابا سلاسا سبات ماكسيت نبر النزي تقاشوش كتلايو يعلم كفالي تسابا سبوسيونو زت اني توبياويان ببراراو ليالو بوينغ سابا سلاسا سبات ماكسيت هروبلان كبولي هروبلان معرفيان داتنسا بسدس دكي قاوتشوست عير كداو كتوسنو دقيقة عش كتنا السابعه على إيجاري مبال بوت علي تكسكسو مولو زاوست علوت سوتشيو تالفال كزاب فيت جن كسدستور من عمن بفيت إندونيسيا وست لايون إير بمبالم بلين النزيه عند نت كستات كستو سيسودامو وهاوست نويو دقو ندهم دمو بتعم بزو سوتش ألفون برا سو يانن يتكستون يتفترون كستاتنا هنلون معلمن هنلو يستنقتون كستات يتلعيو زينا هاتشن سسارانة بارا كذابة فيت لمن دنو يتكسكسو من يأكل سوشني يتقودوت من عينة إمباكتنا اللو لإيطوبيان إيرلاينز ويمدامو لإيطوبيان باندقر باتك على يميلون يتكساتا يزينا هاتشن سنسارانة بارنا كذابو هالاقن يو بأمريكان بكونغرسم بأمريكا حزبم يتلايو نغرو تشيبالو نبر موس بزو طفات يتدرجا ودا بايلوتوچو نبرنا يانن گن كذا يهي كله كتباله بحالا محل لا يتنش قزقزاله زيناوم قزقزا انفستيجيشنوم دمو يتكاهيدا سلا نبر بزو نغر عل نبر منا سو انيا مسون بتچالن متن ريسيرچون سرتن مندنا يتفطرو يميلون نغر ايتن አንድ ዶክመንታሪ መሰራትን እንደሚፈልጉ የኤቢሲ ኒውስ ሰዎች ኮንታክት አደረጉን ምክንያቱም ኦሬዲ እየሰራንበት እንደነበረ ስለሚያውቁ ማለት ነው ከዛ ልክ አንድ አመት ሲሞላው በአንደኛ አመቱ ከተለያዩ ሀገሮች በተለይ የተጎዱት ሀገሮች ሰዎች እዚህ መተው ዛው ኢጀሪ ሄደው ትልቅ ዝግጅት ነበር በመንግስት በተዘጋጀና ያንን ያ ፕሮግራም በሚሆንበት ጊዜ እስኪ ካንድ አመት በኋላ ያለው አዲስ ነገር ምንድነው ኢንቨስቲጌሽኑስ ምንድነው የተከሰተ የሚለው ነገር ለማየት ስንሞክር ቦይንግ ጥፋት እንዳለበት እና ይሄ ብዙ የፓይለቶቹም ድክመት እንዳልሆነ የሚያሳይ ፋይንዲንግ አገኘን ከዛ በኋላ ያው የተጎዱትን ቤተሰቦቻቸውን የተለያዩ ኤርላይንሶችን ኤርላይን ዙሪያ ላይ የሚሰሩ ኤክስፐርቶችን እናም በማናገር የተሰራ ዶክመንታሪ ነው ይሄኛው አውሮፕላን ያው እንዳደጋ እንደተከሰከሰ እንደማንኛውም ኢንሲደንት ነበር ብለን ያሰምነው ግን ከዛ በኋላ የየመጡ የነበሩ መረጃዎች የሆነ ችግር እንዳለው ይናገሩ ነበር ምክንያቱም የሄደበት ርቀት አንደኛ አውሮፕላኑ ሬዲ ከሳውዝ አፍሪካ ከጆሃንስበርግ በሩ አዲስ አበባ መጥቶ ነበር በሰላም አርፎ ከዛ የሚቀጥለው ፍላይቱ ነበር ወደ ናይሮቢ ኢቭን ጠቅላይ ሚኒስትር ዶክተር አብይ ራሱ እሱን አይነት አውሮፕላን ነበር የሚጠቀሙት ለአንዳንድ በረራዎቻቸው ሶ አደጋው በጣም ይከፋል ይሁን ይችላል ነበር በዛም ምክንያት ከዛ በኋላ የከላዮኔር ክራሽ ጋር የተመሳሰለ ክራሽ እንደሆነ ወይም ደግሞ አውሮፕላኑ አንደነት መሆኑን ሰናቅ ኦኬ ይሄ ነገር አጋጣሚ ወይም ዝም ብሎ አደጋ እንዳልሆነ ወዲያው ተረዳ። ኤርባስ እና ቦይንግ ያለምን ሰማይ ለአመታት ተቆጣጥረውታል። የአቪዬሽን ኢንዱስትሪን በማዘመን ያንበሳውን ድርሻ ይወስዳሉ። ሁለቱ ግዙፍ ተቋማት ለአመታት ተፎካካሪ ነበሩ አሁንም ናቸው። ኤርባስ A320 ኒው የተባለ ነዳጅ ቆጣቢና ዘመናዊ አውሮፕላን ወደ ገበያው ይዞ በቃለ። የኢኮኖሚካል ኮምፒቲሽን ነበር በቦይንግ እና በኤርባስ። ኤርባስ ያወጣቸው አዳዲስ A320 ምናምን የሚባሉ አውሮፕላኖች አሉና በጣም ኢኮኖሚካል ናቸው። በዲዛይንም በኦሪጅናል ዲዛይን ከእንትናቸው ከሲሰራ ቻንሲያቸው ኦር ፊውዘላጃቸውም ሲሰራ ኢንጂን ዲዛይናቸው ነዳጅ ቆጣቢ ናቸው እና ድንገት ማርኬቱን ፍለድ ሲያደርጉስ ቦይንግ ያንን ሪስፖንድ ማድረግ ነበረበት እና ያንን ሪስፖንድ ለማድረግ ግዜ አልነበረው ሶ በፊት የነበራቸው አውሮፕላን ዲዛይን ኦሬዲ የነበረውን የፊውዘላጅ ዲዛይን ወይም የአውሮፕላን ቦዲ ዲዛይን ቀጥታ ወደ በአዲስ ኢንጂን በፊውል ኤፊሺየንት ኢንጂን እንዲበር
ማድረጉ የተሻለ አማራጭ ነበር ከጊዜ ጋርና ከገንዘብ ቁጠባ ከዴቨሎፕመንት በዛ ላይ ደግሞ ፓይለቶቹም ኦሬዲ ሲስተሙን ያቆታል ሶ ተጨማሪ ስልጣን አይፈልጉም እሱ ነበር አሳቡ ችግሩ ምንድነው እነዚህ ፊውል ቁጣቢ ኢንጂኖች ከበፊቶቹ ኢንጂኖች በሳይዛቸው ተለቅላሉ ስለዚህ አውሮፕላኑ ቦዲ ላይ ፊት እንዲያረጉ ክንፉ ላይ ማለት ነው ወደፊት ትንሽ ጠጋ ማለት ነበርባቸው ያ ደግሞ የፕሌኑን ሴንተር ኦፍ ግራቪቲ ወደፊት ትንሽ አዛባዋል ስለዚህ አውሮፕላኑ በሚበርበት ጊዜ በኢንጂኑ ፖዚሽን ምክንያት አፍንጫውን ወደታች ዝቅ የማድረግ ባህሪ ያመጣል ማለት ነው ይሄንን ባህሪ ካውንተር ለማድረግ ኤምካስ የሚባል ሶፍትዌር ወይም ማኒቨሪንግ ካራክተሪስቲክስ ኦግመንቴሽን ሲስተም የሚባል ማለት ነው ሶ አውቶማቲክ አንድ ሴንሰር አለው በጎን በአውሮፕላኑ የአንግል ኦፍ አታክ ሴንሰር ወይም ደግሞ አውሮፕላኑን አቀማመጥ አፍንጫውን ቼክ የሚያደርግ ሴንሰር አለ እሱን ሴንሰር ቼክ ያረጋ ወደ ላይ ቀና ሚል ከሆነ ወደ ታች ጎንበስ የሚያደርግ ወደ ታች ጎንበስ ሚል ከሆነ ወደ ላይ ቀና የሚያደርግ ሶፍትዌር አውቶማቲክሊ አለ አሁን ችግሩ ምንድነው ይሄን ሶፍትዌር ለፓይለቶቹ አልተገለጸም ለአየር መንገዱ አልተገለጸም ራሱ ከጀርባ ኮንትሮል ወስዶ የሚሰራ ስለሆነ ምንም ችግር ስካልገጠመው ድረስ ግዴታ ለፓይለቶቹ መገለጽም የነበረበት በራሱ የሚሰራ ስለሆነ ፓይለቶቹ ኮንትሮል ማድረጉት ስለሆነ ግዴታ ማወቅ የለባቸውም ብለው ከትሬኒንግ ማኑዋል አውጥተውት ነበር All of us are screaming like we are in a roller coaster. How many times did it go up and down? Up and down 4 times. በዚ አለምን ባስደነገጠውና በቦይንግ ካምፓኒ ንቀት የተከሰተው አደጋ ላይ ABC News Failing from the Sky የተሰኘ ዘጋቢ ፊልም ሰርቶ ነበር። በዚ ዘጋቢ ፊልም ላይ ሀድራ አህመድ እና ንጉሱ ሰለሞን ተሳትፏል። ዶክመንታሪው በጣ የተለያዩ ኦርጋናይዜሽኖች ትልቅ የሚባሉ የሚዲያ ኦርጋናይዜሽኖች ሰርተውት ነበር ኔትፍሊክስንም ጨምሮ ማለት ነው ግን ይሄኛውን ዶክመንታሪ ለየት የሚያደርገው ምንድነው ብዙ ጊዜ ኢንቨስቲጌቲቭ ሪፖርቲንግ እና የሂዩማን ኢንትረስት ስቶሪ የምንለው የምርመራ ጋዜጠኝነት ወይም የምርመራ ሪፖርቲንግ እና ሰዎችን ደግሞ ምን አይነት ችግር አምጥቷል ለዛ ሰዎች ህይወታቸው ላይ ምን አይነት ለውጥ አምጥቷል የሚል ነገር የሚያሳይ አድርገን እየሰራ ነው ለዛም ነው አሁን ብዙ ጊዜ የምርመራ ጋዜጠኝነት ወይም ኢንቨስቲጌቲቭ ሪፖርቲንግ ብለን ስናወራ ሁሉ ጊዜ ወረቀት ነው ዳታ ነው ቁጥር ነውና የቁጥርና ዳታ ምናምን ለማይገባ ሰው ለማይረዳው ሰው ወይም አንተውን አሁን እንዳልከው ቴክኒካል ነገር ለማይረዳው ሰው የተፈጠረውን ነገር የሰው ህይወት ላይ ምን ያክል ጫና አምጥቷል የሚለውን ነገር ለመረዳት ይከብዳል ሶ ይሄኛው ዶክመንታሪ ምንድነው ያደረገው ፕሌኑ እያንዳንዱ የፕሌኑ ላይ የነበረው ችግር ምንድነው ኢቭን ስለ ፕሌኑ ቴክኒካል ነገሮች ሲያወሩ በደንብ ያስረዳል መጀመሪያ ላይ ይሄ የፕሌኑ ፓርት ይሄ ማለት ነው ይሄንን ያደርጋል የሚለው አሁን የዋንኛው የቦይንግ ፕሌን የወደቀበት ምክንያቱ ምንድነው ኤምካስ የሚባለው ሲስተም አዲስ የተገጠመለት ሶፍትዌር ፕሌኑ ወይም ደግሞ የሆነ አደጋ ነገርና ችግር አለው ፕሌን ውስጥ ብሎ ሲያስብ ከፓይለቶቹ ይልቅ እሱ ራሱ ሙሉ በሙሉ ኮንትሮል ያደርጋል ፕሌኑን ቁጥጥሩ በራሱ ቁጥጥር ያደርጋልና ያንን ሶፍትዌር ከፕሌኑ ጋር እና ከፓይለቶቹ ጋር አንድ ላይ የሆነ ተግባብተው እንዲሰሩ የሚያደርግ በቂ የሆነ ትሬኒንግ አልተሰጣቸውም ያንን እያንዳንዱ ያለውን የፕሌን ውስጥ ያለውን ቴክኒካል ነገሩን ችግሩን ለምንድን ነው የሚለውን ያስረዳና ከዛ ደግሞ at the same time ደግሞ የቤተሰቦቹ እነዚህ በፕሌኑ መከስከስ ምክንያት ህይወታቸው ያለፈባቸው ቤተሰቦቻቸው አሁን ላይ ሆነው ምን አይነት ችግር ደርሶባቸዋል የሚለውን ነገር ሁለቱንም አንድ ላይ አድርጎ ነው የሚያሳየው አንድ ቤተሰብ አለ ሙሉ አንድ የተጎዳ አለ ሙሉ ቤተሰቡን ያጣ ሚስቱን ልጁን እናቱን አማቶቹን ምናምን ያጣ አለ አንድ እናት አለች አንድ ልጇን ያጣች አባቷ ህፃን ልጅ ጥሎ የሞታልና እነዚህ ሰዎች ሳሁን ላይ ሆነው ምን አይነት ጉዳት ውስጥ ነው ያሉት ቤተሰቦቻቸውን በማጣታቸው የሚለውንም ደግሞ በደንብ አስረድቶ ቦይንግ ጥፋት አለበት ስለዚህ ከመብረሩ በፊት ሌሎችን ሰዎች ጭነው ከመሄዳቸው በፊት ይሄ የተፈጠረው ችግር በደንብ ታይቶ ነው ፍቃድ መሰጠት ያለበት የሚል በደንብ ፕሊድ የሚያደርግ ዶክመንታሪ ነው ሁለቱንም የያዘ ሆ አፕ
ፕሮዳክሽኑ ትንሽ ከበድ ይላል ምክንያቱም ማን የነሱ ብሮድካስቲንግ ወይ አሜሪካ ብሮድካስቲንግ የኤቢሲ ኤቢሲ የዲዝኒ ሰብሲዲየሪ ነው የነሱ ፕሮዳክሽንን ኳሊቲ ሜንቴን ማድረግ የሚችሉ እቃዎች ያስፈልጉን ነበር ሶ በትንንሽ ካሜራዎች መጠቀም አንችልም ነበር ሲኒማ ካሜራዎች መጠቀም ነበርብን ማኑዋል የሆኑ ሌንሶችን መጠቀም ነበርብን ሶ ጓዛችን ብዙ ነበር የትም ስንሄድ ቸርች ፕሮግራሞች ሄደናል ቤተሰቦች ጋርም ሄደናል ባለሙያዎችን ለማናገርም ቦታ በጣም ብዙ ቦታዎች ሄደናል ሶ ትልልቅ እቃዎችን በነሱ ብሮድካስቲንግ ኳሊቲ ሊሆን የሚችሉ መጠቀም ነበርብን ከድምጽም ጨምሮ ከዛ ደግሞ አንዳንድ ኢንተርቪዎች ደግሞ በአሜሪካ ባሉ ባለሙያዎች መሰራት ነበርባቸው ስለዚህ የካሜራ አንግሉ ሙሉ በሙሉ ላይቭ ትራንስሚት መደረግ ነበርበት ወድነሱ ሶ ሁለት ሶስት ካሜራዎች ከነ ድምጻቸው ከነ ጥሩ ላይቲንግ ኮንዲሽን በአትሊስት በ1080p ሪዞሉሽን በHD ሪዞሉሽን ስትሪም መደረግ ነበርበት ሪል ታይም በዙም ይሁን በምንም ሶ እነሱን ነገሮች ለመስራት የካሜራ ስዊች ላይቭ ካሜራ ስዊቺንግ ተጠቅመን ነበር ላይቭ አውዲዮ ስዊቺንጎችን ተጠቅመን ነበር እነሱንም ወደ ኢንተርኔት የሚቀይሩ ዲቫይሶችን መጠቀም ነበርብን ሶ በጣም ትልቅ ፕሮዳክሽን ቫልዩ ነበርበትኛ ላይ Despite similarities between the two crashes this time there was a huge difference Not only the Ethiopian Airlines pilots knew about MCAS they also followed Boeing's instruction on how to disable it The crew performed all the procedures repeatedly provided by the manufacturer but was not able to control the aircraft. አንድ ትልቅ ስራ ሲሰራ ፈተናና በረከት ይዞ መምጣቱ እሙን ነው። እና ሀድራም ከፈተናውም ከበረከቱም ተቋርሷል። እንደ ጋዜጠኝነት ሁልጊዜ አያም ሹር አንተም ትረዳኛል አንድ ነገር ምን ነው እንደምንድነው ሁልጊዜ አዳዲስ ነገሮችን ራሳችንን ቻሌንጅ እንድናደርግ ያደርገናል በደንብ ሪሰርች እንድናደርግ ሰዎችን እንድናናገር ያደርገናልና ይሄ የአቪዬሽን ጆርናሊስት ስታብሎ ለብቻ የራሱ የሆነ ስፔሻሊቲ ያለው ፊልድ ነው ይሄንን ስንሰራ እና እዚህ ሀገር ያለው አንድ ሰው እንደውም በአፍሪካም በደንብ የሚታወቀው ማን ነው ቃለ ኢየሱስ ነው ቃለ ኢየሱስ ጋር በጣም ብዙ አውርተናል እሱም ዶክመንታሪውም ላይ አንደኛ ኢንተርቪው ያደረግነው እንተናችን እሱ ነው ቃለ ኢየሱስም ነበር እና ያ ኢትዮጵያ ውስጥ ይሄ አቪዬሽን ኤክስፐርት የሚባለው ነገር ባለመኖሩ ወይም ደግሞ ቢኖሩም እንኳን ፈቃደኛ ባለመሆናቸው በጣም ተቸግረን ነበር በዛ ላይ ደግሞ ይሄ ያለምን ህዝብ የሳበ በጣም ብዙ ነገሮች ጥሩም መጥፎም ነገርን ስለይ በኢትዮጵያ ዙሪያ እንዲወራ ያደረገ ነበርና ግዴታ በቃ የነበረን ኢንፎርሜሽን ማግኘት ምን ይችላል የነበረው ከኦንላይን ነው ወይም ደግሞ ከውጭ ሀገር ካሉ ኤክስፐርቶች ጋር ነበር ማውራት የነበረብንና እሱ በጣም ቻሌንጂንግ ነው በጣም ያንን ኢንፎርሜሽን ለማግኘት ለመረዳት እነዚህ ቴክኒክ ነገሮችን ይሄ አንግል ኦፍ አታክ የሚባለው ጫፍ ላይ ያለችው እንትን ወፎች ምናምን ሲያልፉ ይነኳታል ሴንሲቲቭ ነች የምትባለው እሱ ኤምካስ የሚባለው ሲስተም ኢቭን ፓይለቶች ራሳቸው እንዴት ነው የሚሰሩት ጓናው ካፕቴኑ ያለበት ኃላፊነት ምንድነው ከዛ በኋላ ኮካፕቴኑ ደግሞ ያለበት ኃላፊነት ምንድነው አንድ ላይ ሆኖ ሲሰሩ የሚባለው ነገር ይሄንን ራሱ በጣም ከትንሽ ጀምሮ እስከ ሙሉ የፕሌኑን ቴክኒክ ነገር ለማወቅ ያለው ስቴፕ እሱ በራሱ በዛ ሰዓት ላይ ሆነ ስታስበው በጣም ብዙ ስራ ስለሆነ በጣም ባንዴ ብዙ ኢንፎርሜሽን ኮንሱም ማድረግ ነበርብን እን በዛ ላይ ከተለያየ ሚዲያዎች የሚወጡ ኢንፎርሜሽኖች ነበሩ ብዙ ኢንፎርሜሽን ኦን ዘ ሪከርድ እየተሰጠ ስላል ነበርና የትኛውን ነው መከተል ያለበት የሚባለው ነገር እነዚህ ሁሉ ኮንፊውዝ ነበሩ የሚያደርጉ ነበሩና ግን ከዛው ስት የሚያስፈልገንን ኢንፎርሜሽን መርጦ ማውጣት የሚባለው ነገር ስለ ኢንቨስቲጌሽኑ በኢንቨስቲጌሽኑ ዙሪያ ያለው ነገር እሱንም እንዲሁ ከኢትዮጵያ ብቻ ሳይሆን ያው ዶክመንታሪው የሶስቱን ሀገሮች የኢንዶኔዥያን አሜሪካንና የኢትዮጵያን የሚያካትት ስለነበረ ከነዚህ ከተለያየው ሀገር ያሉ ሰዎች ጋር ያለውን ኢንፎርሜሽን አንድ ላይ አድርገን ነው የሰበሰብነውና በአንድ በኩል ይሄ እንደፈለግን ኢንፎርሜሽን ማግኘት አለመቻላችን challenging ሆኖ ግን more ደግሞ
ماغنيت يمانجلون انفورميشن انديت نو بوش ادرغن گفتن انديت نو مامطات منچلو انديت نو لراساچن بيانز مردات اندنچل سلام من سراو سرا يميلون نگر اسو بتام طروم نبره ات سيم تايم دگو تنش انتن ميل نبر كهولم بلاي تشالنجينگ ينبرو اي ثينك بيتسابوچاچون ويم زمدوچاچون ياطو ሰዎችን ቁጭ ብለ ካሜራ ላይ ስትቀርጻቸው ልክ እንደዚህ ማይክ ዋየር አርገህ ምናምን እጅግ በጣም ከባድ ነበር። የቤተ ክርስቲያን ሴሽኖች ነበሩ፣ የሙታመት ፕሮግራሞች፣ የኢትዮጵያ አየር መንገድ ባለሙያዎች፣ የሞቱ ባለሙያዎች፣ የነሱም የእንትን የቀብር ስነ ስርዓትና የማስተዋወሻ ስነ ስርዓቶች ላይ ተገኝተን ነበር እና ስሜቱን ራሱ መቆጣጠር በጣም ከባድ ነበር። አንደኛ በጣም ትልቅ ቻሌንጅ ነበርብን እሱ ነበር። ራስህን እዛው ስታየዋለህ በቃ ግዴታ ነው። እና ግን ያው ሙያ ነው ያለቀስክም ቢሆን ተቀርጻል። አይ ይሄን ያህል በጣም ኢሞሽናል የሆነ ነገር ቀርጬም አላቅም። ሜቢ እንትን ምንድነው ብዙ ጊዜ ኮንትሮል የሆነ ኢንቫይሮንመንት ነው ካሜራ ፍድክ ብለ ይዛህትሩት እናም እና ያ ኢሞሽኑ ከሁሉም ማለት ብዙ ቻሌንጆች አሳልፈናል ፊዚካሊም ግን ያ በጣም ለኔ በጣም ትልቅ ቻሌንጅ ነበር። ሌላው ግን በዚህን ያህል ባይሆንም ሎኬሽን ቻሌንጅ ነበርብን። እንዳጋጣሚ ሆኖ ወደ ክራሽ ሳይቱ መሄድ አይቻልም ነበር። የመጀመሪያ አመት መታሰቢያው ላይ ክራሽ ሳይቱ ጋር ተሄዱም ተብለን ተከልክለን ነበር። ከዛ በኋላ እዛ ኦልሞስት የፕሮግራሙ ተጀምሮ የደረስነው እዛ ወደ 1 ሰዓት አካይቷት ተጀምሮ እስኪያልቅ እስከ 7 ሰዓት ድረስ እዛ ቆመን ነበር። በቃ አታልፉም ተብለን በአየር መንገዱ ሰራተኞች ወደ ክራሽ ሳይቱ አትሄዱም ብለን ኢንተርቪው እናገኛለን ከሆነ ሰው ብለን ጠብቀን ነበር። አንፎርቹኔትሊ ያልሆነም። እንደዛም ሆኖ ደግሞ በአካባቢው የሚኖሩ ነዋሪዎች ያ ብዙ ተብሏል ስለነሱ ምግብ ያመጡልን ነበር። ለኛ ምን ነው ፀሐይ ላይ ሆናችሁ ይያሉ ማለት ነው። ምግብ ነው የሚሰጡን ነበር። ኢንተርቪውም ሰጥተውናል። አካባቢውም ቦታው ላይ የነበሩ ጉዳት የደረሰባቸው ሰዎች አሉ ባይሰይ እነሱን የማነጋገር እድል አግኝተን ነበር። ከዛ ደግሞ ተመልሰን የሚሄድ እድል ገጥሞን ነበር። ግዴታ አሁን የነበረበትን ዶክመንተሪ ኦልሞስት ከአመት ከስድስት ወር በላይ ነው የፈጀው። ሶ አሁን አካባቢው እንዴት ነው የሚለውን ለማየት ሄደ ለመሄድ ሞክረን ነበር። እንዳጋጣሚ ሆኖ ሄድነው ኦልሞስት ክረምት እያለቀ የነበረበት አካባቢ ነው። ሶ መኪና አይገባም አካባቢውን ሄደህ ከሆነ አላቅም። ምንም አይነት መንገድ የለውም። ትንሽ በጋሪ ምናምን የሚሄድበት አካባቢ ነው እና ሶ መኪና ከመሄድበት ቦታ ተነስተን ክራሽ ሳይቱ ድረስ በእግራችን መሄድ ነበረብን። ኦልሞስት ወደ 15 ምናምን ኪሎ ሜትር በእግር ሄደን ሙሉ ጊራችንን ተሸክመን ለሶስት ነበርን። ሶስት ሆነን 15ቱን ኪሎ ሜትር ሄድን እና ምን ቀርጸውን ስንቀርጽ ያካባቢው ሰዎች ሌሎች አካባቢው ዛካባይን የሚኖሩ ሰዎች ደግሞ ያው ጉዳዩም ስላለፈ ትንሽ ተጠራጥረው ነበርና ለአካባቢው ፖሊሶች እንደዚህ እየቀረጹ ነው ምናምን ብለው 15 ኪሎ ሜትር ደርሰን سنመለስ ደግሞ በፖሊስ ተያዝን እንደገና። ከዛ ፖሊሶቹ አስረዳናቸው። ደግነቱ ፖሊሶቹ ትንሽ በቀላሉ ተረዱን እና አስፈላጊውን ያው ፕሮዲውሰርም ስላለን ኤሚ አሸናፊ ፕሮዲውሰር ሙሉ ፔፐር ወርካችን ምናምን በሙሉ አይተው ፍተሻ ምናምን ካረጉልን በኋላ አይደንቲፊኬሽናችን ነምበራችን ነው ወስደው ለቀውን። ከዛ ወደ ሰፈራችን ተመለስን ማለት ነው። ኢንፎርሜሽን ለማግኘት በዚህ ዙሪያ በጣም አስቸጋሪ ነበር። አንዳንዴ ሰማቸው ሳይጠቀስ ኢንፎርሜሽን ብቻ ለኛ እንድንረዳው የተካሄደ የሆነውን ጉዳይ እንድንረዳው ብቻ ብለው ኢንፎርሜሽን የሚሰጡን ሰዎች ነበሩ። ግን ያው እሱን ደግሞ እስከ ምን ያክል ጊዜ ነው ሰማቸው እንዳይጠቀስ ይያልክ ወይም ደግሞ ሶርስ ነገረኝ ይያልክ ሪፖርት መታረገውና በጣም ያስቸግራል። አት ሊስት አንድ ኦፊሻል የሆነ ነገር ማግኘት የሚባለው ነገር ሁሉ ጊዜ ይመረጣል ማንኛውንም አይነት ስቶሪ ስትሰራ። ያው እንዳልኩ አሁን ላይ ሆነን ያው ቢዚ ሆኖ ስለነበረ ተቸግረው ሜቢ ሁሉም ሰው እየመጣ ሲጠይቃቸው መሰልቸትም አለና በዛም ሆኖ ብለን አሁን ላይ ያው እንዳልኩ አውት ካሙን አሪፍ ስለነበረ ነው እንጂ በዛ ጊዜ ኢንፎርሜሽን ለመሰብሰብ ኢንተርቪው ለመጠየቅ ያስገባናቸው ደብዳቤዎች በሙሉ ዲክላይን ነው የተደረጉት። ከአቪዬሽን የኢንቨስቲጌሽኑን የሚሰሩት ቢሮ የሚኒስትሪ ኦፍ ትራንስፖርት የኢትዮጵያን ኤርላይንስ እንዲሁም ደግሞ ኢንቮልቭ የሚያደርጉ የነበሩ የተለያዩ አካላቶችን ለማግኘትና እዛ ላይ ኢንቮልቭ እንዲያደርጉ እንዲገቡ
እንዲነግሩን ያለውን የኢትዮጵያ በኩል ያለውን በኢትዮጵያ በኩል ያለውን የደረሰውን ጉዳት ምን ማለት ነው ለሀገሪቱን ኢትዮጵያን ኤርላይንስ የሚያክል ትልቅ ድርጅት በዚህ ነገር ተጎድቷልና ያንን ምንድነው የሚለውን ነገር ለማወቅ ፈልገን ነበርና የሚገርምህ ዶክመንታሪው ከወጣ በኋላ አንድ ሰው ይሄንን እንደዚህ እንደሚሆን ብናውቅ ኖሮማ እኮ ኢንፎርሜሽኑን እንደፈለጋችሁን ሰጣችሁ ነበር አሉን። ግን ምንድነው ያልኩት ለሱ ምን አንድ ስራ ስንሰራ ሁልጊዜ አታክረ ማረግ ወይ መጥፎ ነገር ለመናገር ብለን አይደለም ዜና ስንሰራ እንደዚህ አይነትም ጥሩ ማውተካሞችም አሉት። ምክንያቱም መጨረሻ ላይ ያው የወጣው ምንድነው የቦይንግ ጥፋተኛ እንደሆነ ነው እና ኢንፎርሜሽን ሁል ጊዜ ለመስጠት በጣም እንትን ይላሉ ያገራሉ የተለያዩ ብዙ ቢሮዎች አካባቢ ቴድ ኢንፎርሜሽን ለማግኘት በጣም ይከብዳልና የዛኔ ያንን ኢንፎርሜሽን ለማግኘት በጣም ከመቸገራችን የተነሳ ከውጭ አሉ ሌሎችን ኤክስፐርቶችን ማናገር ሌሎችን የሌላ ነገር ኤክስፒሪየንስ እንትን ማለት ነበርብን። አሁን ዶክመንታሪውን ብታዩ ራሱ ትልቁ ልዩነት ታይዋለ ኢንዶኔዥያ ያለው የተጎጂ ቤተሰቦች ኢንዶኔዥያ ያሉት ኤክስፐርቶች ኢንዶኔዥያ ያሉት የላይን ኤር ያለው ኢንፎርሜሽን ያለው ኢሜጅና በኢትዮጵያ በኩል ያለውን ኢንፎርሜሽን ሱን ስታዩ በጣም ልዩነቱ ይታያል። ከ73 አመታት በፊት የተጀመረው የኤሚ ሃዋርድ በቴሌቪዥን ኢንዱስትሪ ውስጥ የሰሩትን ስራ ክብር ይገባቸዋል ያላቸውን ሰዎች የሚያከብር ነው። በጣም የሚገርም እንደ ታጨ አላቀም ነበር እንደዚህ በካው በፊትም በጣም ብዙ ፕሮዳክሽኖች ለተለያዩ ኢንተርናሽናል ኦርጋናይዜሽኖች ካሰርተናልና አንዳንዶቹ የተለያየ አዋርድ ኤኒ ባይሆንም ሌላም አዋርድ የተሸለሙአሉ ሰማችን ምናምን አይገባም በቃ ያው የራሳቸውን ቲም ምናምን ነው የሚያስገቡት። ይሄኛውን ሰብሚሽን ላይ ይግባ ሰማችን ይካተት የኢትዮጵያውን ቲም ሪኮግናይዝ ያድርጉ ምንም የምናቀው ታሪክ የለም። ብቻ የሆነ ቀን አንድ ቀን ማክሰኞ ቀን ጠዋት ላይ ቴክስት አረጋልኝና በቃ ዶክመንታሪያችን እኮ ኤሚ ያሸነፈ አለኝ እና እኔ እንደው እንዴት በቃ ማለት እንዴት ሪአክት እንደማረግ ራሱ ግራ ገብቶኝ ነበርና ለንጉሱ ስነግረው ነው እንዴ በጣም ይሄ እኮ ትልቅ ነው ምናምን አለኝ። ለተወሰኑ ጓደኞቻችን ጋር ያው ጋዜጠኞችም ለሆኑ ጓደኞቻችን ስነግራቸው እነሱ ናቸው እንደውም አንቺ ነሽ እኮ የመጀመሪያው የኢትዮጵያ ፕሮዲውሰር ኤሚን ያሸነፍሽው ይሄ እኮ ኢትስ ቢግ በጣም ትልቅ ነው ሴሌብሬት ማድረግ አለብሽ ምናምን አሉኝና ያው የዛኔ የነበረው ትንሽ ሀገሪቱም ሁኔታ የነበረበትም የኛን ሴሌብሬት እናደርግበትም ስላልነበረ ቆይ ይያል ነው አቆይተነው ነው አሁን ትንሽ ነገሮችም እየተረጋጉም ስለሆነ ጥሩም ጊዜ ነው በሚል ነው እንትን ያልነው እንጂ አላወቅንም ነበር እንደተመረጠም። እኔም እንግዲህ መታጨቱንም የኤሚ ፕሮግራም በዛ ሳምንት እንዳለ ራስ አላቀም ነበር እሷና ቴክስት ያረጋግችልኝ ጠዋት እንደዚህ ያለኝኮ ጄሪ ይባላል የፕሮዲውሰሩ የኤቢሲ ማለት ነው ጄሪ እንደዚህ ብሎ ቴክስት አለና ማመን አቃተኝ። ከዛ በኋላ ኦኬ በጣም ትልቅ አቺቭመንት ነው even የኛ ኮንትሪቢዩሽን ወይም የኛ ያረግነው ነገር ባይገባም ራሱ እዛ የኛ የሰራነው ነገር ታይቶ እንደ ፍሎ ሳይቆጠር እንደ ፕሮግራሙ እንደ ገንቢ ነገር ሆኖ ለዚህ ነገር አበቃው የሚለው ራሱ ትልቅ ድል እንደሆነ አስቤ ነበር ያለፍኩት። ከዛ በኋላ ኦኬ እንደዚህ ከሆነ ሊዮ ብዬ የኤሚ ዌብሳይት ላይ ገብቼ ሊስቱን ሳይ ከዛ ፕሮዲውሰር ሀድራ አህመድ ይላል እንዴ ፕሮዲውሰር አንቺ ያለሽ እኮ ስለዚህ የኤሚ ወንትኑ ሊሰጡሻል ፎንጫውን አላወቅሽም እንዴ አረ ተሷጣቀም ጨረሽ። ከዛ ለጓደኞቻችን ምናምን ነገር አረ በጣም ትልቅ ዲል ነው እኮ እንዴት አገኛችሁት ይሄን አጋጣሚ በጣም እና የሆነ አርቲክል አነበብኩኝ አይ ቲንክ ኬንያ ያንድ ኬንያዊ እንደዚህ የሆነ ፕሮዳክሽን ነገር ሰርቶ የኤሚ አዋርድ አይቶ በጣም ብሬኪንግ ኒውስ ነበር አዋርዱን ሳይሆን ላይክ ኮንትሪቢዩተር ሰርቲፊኬት ነው። ከዛ በኋላ ነው ይሄ በጣም ትልቅ ድል ነው ምናምን አለን እና ከዛ የኤቢሲን ፕሮዲውሰሮች ስናገኛቸው ኦኬ ኮንትሪቢዩተር ትሮፊም ለኤሚ አስተላልፈናል እና ያንተም ስም አለ ተባልኩኝ ጭራሽ። ከዛ ኮንትሪቢዩሽን ፕላክ ተላከ ለን ከዛ ዋንጫው ተላከ ኢንፋክት ከፕሮዳክሽኑም ከምኑም ከስራው ኤሚኑም ከማሸነፉ በጣም ትልቅ ቻሌንጅ የነበረው የኤሚኑ ዋንጫው ወደ አዲስ አበባ መምጣት ነበር እና አንድ አመት ፈሽቷል ሱራስ
ለመላክ ወደ 2000 ዶላር ምናምን ነበር የሚያስፈልገው። ከዛ በኋላ ሰዎች አስቸግረን ከአሜሪካ ካናዳ ተልኮ ነው ቃዎቹን የሆነ ሰው ይዞልን የመጣው። በዚህ አጋጣሚ ሳላዲን ይባላል ልጁ፣ እሱን ማመስገን ፈልጋለሁ። ሙሉ በሙሉ ተባብሮን አለቃዎቹን ወደዚህ ለማምጣት በጣም ይገርም። ይሄ ሽልማት ለኔም በኔም ፐርሰናሊ በጣም ብዙ የለወጠልኝ ነገር ነው። ምክንያቱም የዛኔ ሽልማቱን ከመስማታችን በፊት ወደ አንድ ሳምንት ምናምን ጥሩ ሁኔታ ላይ አልነበርኩምና በስራ ምክንያት ይሄኛውን ኤሚውን ልክ ሽልማቱን እንዳሸነፈን ሲነገረን ኦኬ ሄ ለኔ እንደ ፕሩፍ ነው የምሰራው ስራ ትክክለኛ ስራ እየሰራሁኝ እንደሆነ ያለ ፕሩፍ ነው በሚል ትንሽ ከነበርኩበት ሁኔታ አውጥቶኛል። አንደኛ ሁለተኛ በስራችን ላይ በምንሰራው ስራ ላይ በምንም አይነት መልኩ ኮምፕሮማይዝ እንዳናደርግ አድርጎናል። ኳሊቲያችንን እንድንጠብቅ ይሄ ኢንተርናሽናል ስታንዳርድ የሆኑ ስራዎችን ስንሰራ ሎካሊ አትሊስት የተሻለ ኳሊቲን ማሳየት እንችላለን የሚለውን በእያንዳንዱ በምንወስናቸው ውሳኔዎች ላይ ለምንሰራው ስራ ጥንቃቄ አድርገን ኳሊቲያችንን ጠብቀን you know በስነ ስርዓት እንድንሰራ አድርጎናል። ብዙ ጊዜ ስራ ስትሰራ ለኔ በጣም ለኔ ይዞልኝ የመጣው ቫልዩ ከሁሉም ነገር በላይ ኮንፊደንስ ነው። አንደኛ እኔ ቪዲዮ ቀርጻለሁ፣ ከዛ ኤዲት አረጋለሁ። ራሴን ብዙ ጊዜ ኤዲት ማረገው መሰራቸውን ስራዎች፣ ከዛ ኤዲት ስታረገው የሆነ ፍሎ አለው ወይ ይሄ ነገር እንዲህ ቢሆን ኖሮ በቃ ይቆጫል። እና የራሴን ስራ ላይም ኖርማሊ መልሻ ላይም ካለቀ በኋላ ከዚህ ይሄ ቢቀየር ኖሮ እዚች ካሜራ ሼክ አለችው ይሄ ከለር ልክ አይደለም እና ግን በዚህ ኢንተርናሽናል ሌቭል ደረጃ ቫልዩ ተሰጥቶት የኔ የሰራሁት ስራ ወጥቶ ሳይው ኦኬ ሜቢ ትክክለኛ ነገር ያረኩኝ ነው ማለት ነው፣ ሜቢ ጥሩ ነገር ያረኩኝ ነው ማለት ነው። እና ይሄ ለኔ የምፈልገው አይነት ምንድነው የሚባለው አፈርሜሽን በአማርኛ ምንድነው ማረጋገጫ ሆኖ አግኝቻለሁ።